እግዚአብሔር አምላካችን አበ ማርያም እናታችን ቅዳሴያችን ጸሎታችን መስዋዕታችን ይቀበልልን። ከእመቤታችን ከድንግል ማርያም በረከቷ ረድኤቷ አማላጅነቷ ያሳድርብን። በውስጥ በውጭ ሆኖ ደጅ የሚጠኑ የሚጸልዩ የሚያስቀድሱ ምዕመናንና ምዕመናት ሁሉ በየክርስትና ስማቸውን እንድታስብልን፣ ቆራዊ ማስቆራውን እንድጠብቅልን አምላካችን እግዚአብሔር ሀገራችን ሰላም እንድታደርግልን፣ ሕዝባችን ሁላችን በምሕረቱ ቸርነቱ ትጠብቀን። አቡነ ዘበሰማያት ሳይፈጠር የነበረው ለዘላለም የሚኖር የአብን አኗኗሩን እናገራለን። ከእርሱ አስቀድሞ የለም፣ ከእርሱም በኋላ የለም፣ ለእርሱም ያለ የለም፣ እንደምንም እንደሆነ የሚያውቅ የለም። እርሱ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ የየብስ ቤት ሳይታይ ተራሮች ሳይቆሙ የአየር ርዝመት ሳይከፈት በባሕሩ የነበረ ነው። ቀላያት ጥልቅ ሳይሆኑ የወንዙም ጎርፎች ሳይፈሱ በባሕር የነበረ ነው። ነፋሳት ሳይነፍሱ ብልጭልጭታውም ሳይመላለስ መባረቅ ሳይመዘዙ ነጎድጓድም ሳይሰማ የደመናትንም ግዛት ሳይሳብ በባሕር የነበረ ነው። ብርሃናት ሳያበሩ ጨለማ ሳይጋረድ የመዓልትን ብርሃን ሳይበራ ሌሊትም ሳይፈጠር በባሕር የነበረ ነው። ፀሐይ የመዓልትን ርዝመት ሳይገዛ ጨረቃም የሌሊትን ርዝመት ሳይገዛ በባሕር የነበረ ነው። ከዋክብት ሳይብለጨለጩ መናፍስትም
መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንጸልይበት በምንማልድበት ጊዜ እንድናስባቸው ያስቱን አስተውናሉንን በሰማያዊት መንግሥት አስባቸው። ሀጥ ባሪያን ይነማስበኝ አቤቱ ሕዝብን ርዕስን ባርክ እስከ ዘላለሙ ጠብቃቸው። ከፍ ከፍ ማድረጋቸው በሥጋም በነፍስም አክብራቸው። ጳጳሳቱን አለቆች ጳጳሳትና ኤጲስቆጶሳቱን ቀሳውስቱና ዲያቆናቱን ሕዝበ ክርስቲያኑ ሁሉ ማራቸው፣ ይቅር በላቸው። የተቀመጣችሁ ተነሱ፣ ወደ ምስራቅ ተመልከቱ። እንዳሰብን ተሰጥቶን መልሱ። ቅዱስ ቅዱስ ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የሞላ ነው። በሁሉም የምትመሰገን እውነተኛ ኢየሱስ ክርስቶስ አንተ ቅዱስ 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 ነህ። ለቅዱሳንም ሁሉ በቸርነቱ ቅዱሳን ይሆን ዘንድ ሰጣቸው። የችም አንተ ስትናገር መድኃኔዓለም አንተን ማን ይመስላል? የከበደን በስምህ ይቀላል። የማትምር የለም የሚሳል ነገር ቀላያት አይጸኑም አንተ ያላለፍኩት የለም አንተን ተጠግቼ መጽናቴ ባንተ ነው ስምህን ጠርቼ የበረከቴ ምንጭ የጎጆዬ ሙላት የደከመች ነፍሴ ማረፊያ ሆንክላት። መድኃኔዓለም አንተን ማን ይመስላል? የማትለው የለም የሚሳል ነገር ቀላያት አይጸኑም አንተ ስትል። መድኃኔዓለም መድኃኔዓለም አንተን ማን ይመስላል? የከበደን ከስምህ ይቀላል። የማትለው የለም የሚሳል ነገር ቀላያት አይጸኑም አንተ ስትል። ዳግም ልጅ ተባልኩ በደሌን ሻርክልኝ። በከበረ ደምህ ባሪያህን ገዛኸኝ። ሳወድስ ልኖር ዘወትር በዝማሬ መድኃኔዓለም ሆንከኝ ሞገሴና ክብሬ። መድኃኔዓለም አንተን ማን ይመስላል? የማትለው የለም የሚሳል ነገር ቀላያት አይጸኑም አንተ ስትናገር።
ልጆች ስጦታ ብቻ ሳትሆን በጀቷ ሰማያዊ እንደሆነ ሕይወትን ልዩ የሚያደርጋት የተበጀተላት ሰማያዊ በጀት እንዳላት በተለይ ለሰው ልጆች በመልኩ ለፈጠረን ለእኛ ምን ያክል እግዚአብሔር እንደሚያስብልን እንደሚሳሳልን እንደገና በኢሳይያስ ላይ አድሮ ምን አለ? እናንተን የሚነካ የገዛ የዓይኖቹን ብሌን እንደሚነካ ነው ብሎ ዋስትና የገባልን ቸሮ አምላካችን እግዚአብሔር መግቦቱ፣ ቸርነቱ፣ ይቅርታው፣ ፍቅሩም እግዚአብሔር ለጻድቃን ብቻ ሳይሆን ለኃጥአንም ጭምር በዝናብ እያበቀለ በፀሐይ እያበሰለ ምግብን የሚሰጥ ቸር እረኛ ነውና ለፍጥረት ሁሉ መጋቤ በመሆኑ ይሄንን ቤተ ክርስቲያን ለልጆቿ የምትገልጥበት የምታብራራበት ከሰሞኖች ሁሉ የተለየ ሰሞን ከወራቶች ሁሉ የተለየ የመግቦቱን ቸርነት የምናይበት አስገራሚ ወቅት ነውና በድጋሜ እንኳን ለወርሃ ክረምት በሰላም አደረሳችሁ። በሰላም እንደገባ ክረምቱ ምንም አይነት የመሳቀቅ ሕይወት ሳንመለከት ሳናይ በሰላም ደግሞ እንዲወጣልን የመድኃኔዓለም ቸርነት ከሁላችን ጋር ይሁንልን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያችንም ከተማ በሚያስደንቅ ጥበቡ ከጥፋት አዳናት ይላል። የዛሬ ማለዳችን የወንጌላችን አገልግሎት ታላቁ የእግዚአብሔር ሰው ጠቢቡ ሶሎሞን በተሰጠው ጥበብ ስጋዊ ወይም የስጋዊ ጥበብ ወይም ጥበብ ስጋዊ፣ ጥበብ መንፈሳዊ፣ በጥበብ መንፈሳዊና በጥበብ ስጋዊ የተቸረ የተካነ የእግዚአብሔር ባለሟል በመሆኑ በእስራኤል ላይ 40 ዓመት የመራና የገዛ ስመጥር ንጉሥ ተብሎ የተጠራ እንደሚባል ሁሉ በጥበብም እግዚአብሔር ያከበረው ሰው ነው። ያለ ደማዊ ያለ ስጋዊ አስተማሪ እግዚአብሔር ከዘለዓለማዊ ዕውቀቱ ከፍሎ በመስጠት እግዚአብሔር እንዲመሰገንበት ምክንያት ሆኖ የተገኘ አስገራሚ ሰው ነው። ይህ ሰው በተሰጠው የሥጋ ጥበብ በተሰጠው የመንፈስ ጥበብ ለመንፈሳዊው ዓለም 3 የተከበሩ መጻሕፍቶችን ሊቃውንት እንደሚናገሩ አበርክቷል ነው። የመጀመሪያው እግዚአብሔር በፍጥረቱ ለፍጥረቶቹ ግሩምና ድንቅ አምላክ እንደሆነ በግንብ ላይ ከሚበቅለው ሂሶጵ ከተባለ ጥቃቅን ተክል በሊባኖስ ተራራ ላይ እስከሚበቅለው የሊባኖስ ዝግባ እያነሳ የመሰከረና ይህች ዓለም ሠራኤ መጋቢ አምላክ አላት ወይ ብሎ ለሚጠይቅ አንድ አካል ከበቂ በላይ መልስ እንድንሰጥ መጻሕፍት የእግዚአብሔርን ሀልዎት የእግዚአብሔርን መኖር ያብራራሉና አንድ ማስረጃ አድርጎ በመጽሐፍ መልክ የእግዚአብሔርን ሀልዎት የገለጠ አስገራሚ ሰው ነው። ላጠነከረባቸው የነ ቻርልስ ዳርዊን ከንቱ ትምህርትን የተከተሉ ይህች ዓለም ተራራ፣ ሸለቆ፣ ጉድማው፣ ሜዳው፣ ልምላሜ ሁሉ የተገኘው በቮልካኖ ኤራፕሽን ወይንም በእሳተ ገሞራ ፍንዳታ የተከሰተ እንጂ እግዚአብሔር የሚባል የለም ብለው ለሚክዱ አካላት ከበቂ በላይ መልስ እንድንሰጥ ይህ ታላቅ እግዚአብሔር ሰው ማስረጃና መረጃ አድርጎ አስገራሚ መጽሐፍቶቹ መካከል አንዱን መጽሐፈ ምሳሌ የተባለውን ያበረከተ ሰው ነው። በረከቱ ከሁላችን ጋር ትሁንልን። ከገብረ ጉንዳን ተማሩ፣ ከድንቢጥ ጦፎች ተማሩ። እነዚህ የእግዚአብሔርን መኖር እያብራሩ የሚገልጡ መጻሕፍቶች ናቸው በማለት እግዚአብሔር በፍጥረቱ ለፍጥረቶቹ ግሩም አምላክ እንደሆነ ያብራራበት የገለጠበትን የመጀመሪያውን መጽሐፍ አበርክቶቱን እንመለከታለን። ሁለተኛው መኃልየ መኃልይ ዘሰሎሞን ወይንም ከመዝሙራት በላይ የሚበልጥ የመዝሙር መጽሐፍ የሚባለውን አበርክቷል። በዓለም ላይ ብዙ መወድሶች፣ ብዙ ቅኔዎች፣ ብዙ ምስጋናዎች ለእግዚአብሔር ለባህሪው በሚመጥነው ልክ ሊቃውንቱም እንደ ጅረት ወንዝ አፍስሰውለታል። ነገር ግን ይህ ሰው ከመዝሙራት በላይ ከዘመረው ይህ የመዝሙር መጽሐፍ የሚበልጥ እንዳልሆነ ማረጋገጫ በመስጠት ከመዝሙር ሁሉ የሚበልጥ የሚልቅ ተወዳዳሪ ተነጻጻሪ የሌለው ይሄን መጽሐፍ በማበርከቱም ቤተ ክርስቲያን በታላቅ አክብሮት ተቀብለዋለች ማለት ነው። ይህ መጽሐፍ ላይ ስትመለከቱ ጥላው ዘመን ላይ ሆኖ አካልን እያሳየ የሰበከበት ነው። የጥላው መኖር የአካሉን ሕልውና ያረጋግጣልና ጥላ የሚገኘው አካል ሲኖር ነው።
ይሄ ዛፍ ባታገኙ ጥላውን አታገኙ። መድኃኔዓለም ናና የእስራኤል መና ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና ቸሩ ሆይ ናና የእስራኤል መና ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና ቸሩ ሆይ የዓይነ ስውር መሪ ቸሩ ሆይ ምርኩዝ መመኪያነ ቸሩ ሆይ አንተን የሚመስል ቸሩ ሆይ ምንም ነገር የለም ቸሩ ሆይ ምሕረትና ፍቅር ቸሩ ሆይ ወሰን ወደር የለም ቸሩ ሆይ ሳንወድ ወደኸን ቸሩ ሆይ ከሞት ጠራኸን ቸሩ ሆይ ና ኧረ ጭብጨባችሁ ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና ቸሩ ሆይ ሰምተህ እንዳልሰማ ቸሩ ሆይ አይተህ እንዳላየ ቸሩ ሆይ ሁሉን ታልፈዋለህ ቸሩ ሆይ ሰማያዊ አባት ቸሩ ሆይ አማኑኤል ጌታ ቸሩ ሆይ ቸሩ ፈጣሪያችን ቸሩ ሆይ ምሕረት አገሩ ነው ቸሩ ሆይ እኛ የዋልክልን ቸሩ ሆይ አማኑኤል ናና የእስራኤል መና ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና ቸሩ ሆይ በከብቶች ማደሪያ ቸሩ ሆይ በዛች ትንሽ ገርገም ቸሩ ሆይ ተወልዶ አዳነን ቸሩ ሆይ ጌታ መድኃኔዓለም ቸሩ ሆይ እልል በሉ ሰዎች ቸሩ ሆይ በአንድ ላይ ዘምሩ ቸሩ ሆይ ስብሐት ለእግዚአብሔር ቸሩ ሆይ በአርያም በሉ ቸሩ ሆይ ናና ኧረ ጭብጨባችሁ አይሰማም እጃችሁ ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና ቸሩ ሆይ ናና ቸሩ ሆይ አማኑኤል ናና የእስራኤል መና ቸሩ ሆይ ናና ቸሩ ሆይ መድኃኔዓለም ናና የጻድቃን እናቶች እጅግ ብዙ ናቸው ከብሉይ ከሐዲስ ብንዘረዝራቸው አንቺ ግን አንዲት ነሽ የለሽም ጭማሪ ትኖሪያለሽ እንጂ ትውልድ ስታስቢ ለነፍሴ አንተን ማን ይመስላል? የከበደን በስም ይቀላል። የማችለው የለም የሚሳን ነገር ቀላያት አይጸኑም አንተ ስትናገር መድኃኔዓለም አንተን ማን ይመስላል? የከበደን በስም ይቀላል። የማችለው የለም የሚሳን ነገር ቀላያት አይጸኑም አንተ ስትን መድኃኔዓለም አንተን ማን ይመስላል? የከበደን በስም ይቀላል።
ነገር ቀላያት አይጸኑም አንተ ስትናገር አልቅሼ ነገርኩ በሐዘን ደክሜ አብዝቼ ጠራሁ በመቅደስ ቆሜ አንዘነበልክልኝ ቃሌን መቻለፍከው አይዞሽ ልጄ ብለህ እንባዬን አበስከው። መድኃኔዓለም አንተን ማን ይመስላል? የከበደን በስም ይቀላል። የማችለው የለም የሚሳን ነገር ቀላያት አይጸኑም አንተ ስትናገር። መድኃኔዓለም መድኃኔዓለም አንተን ማን ይመስላል? የከበደን በስም ይቀላል። የማችለው የለም የሚሳን ነገር ቀላያት አይጸኑም አንተ ስትናገር። ለነፍሴ ነፍሳለሽ ለመንገዴ ፋና